እኔ አጣብቂኝ አለ፣ በጣም አደገኛ አጣብቂኝ አለ ነው የምለው። በእርግጥ ሌላ ጊዜ እንደምለው ለክርስቲያን አጣብቂኝ የለውም ነው የምለው። ለክርስቲያን አጣብቂኝ የለውም፣ ሁሉን ነገር የሚጨርሰው በሰማዕትነት ነውና ወዴት ይጣበቃል? ወደ ክርስቶስ ስለሚሄድ። አጣብቂኝ ለሚፈሩ፣ ለድሎታቸው ለሚጓጉ፣ እድሜ ለማስረዘብ ለሚጨነቁ፣ ንጉሥ የወደደውን ዘመን የወለደውን መስሎና ተጠቅሞ ለመኖር የሚፈልጉ ሰዎች ያን ላለማጣት የሚያደርጉት ወደ ጥግ ሲሄዱ ነው አጣብቂኝ ውስጥ የሚገቡት። ቀጥ ብለው ሲቆሙ አጣብቂኝ የለም። ምክንያቱም ከኋላ ያለው ክርስቶስ ነው። ከኋላ ዘርህን ካረክ፣ ጥቅምህን ካረክ ትጣበቃለህ። ወይ ጥቅምህን እንዳይወስዱብህ እነሱ ትጠጋለህ። ጥቅምህን እንዳጣ ወዲህ እዚህ መሀል ነው የምትጣበቀው። እና ለክርስቲያን አጣብቂኝ የለውም የምለው ለዛ ነው የለውም ለተ ክርስቲያን ግን አሁን ክርስቲያን ስላልሆንን አጣብቂኝ አለ። አጣብቂኝ ውስጥ ገብተናል። እና እንዴት ነው አጣብቂኝ ውስጥ የገባ ነው የሚለውን ስንመለከት አንደኛ የመጀመሪያው አጣብቂኝ ያን የምንደገፍበትን ክርስቶስ እሱ መደገፋችንን የሚጠብቀን የሚያስታውሰንን የምንለካበትን መለኪያውን ቀኖን አንጣስን አሁን ከኋላ ያምን አየህ ምንድን ነው የሚባለው? የማይሰበር የማይሸነፍ መደገፊያችን ከሱ ጋር መኖራችንን የሚነግርልንን ቀኖን አጣስን። አሁን የተደገፍነው ቀኖና ያስጣሱን ሰዎችና ቀኖና ያስጣሰን ፍትወታችንና ቀኖና ያስጣሰን የእምነት ድክመታችን ላይ ነው የተደገፍነው። አሁን አጣብቂኝ ውስጥ ነን። አሁን ለሲኖዶሱ ደግሞ አጣብቂኝ የሚሆነው አንደኛ ቀኖና ጥሰን በዓላዊ ንጉሥ ትእዛዝና ሰነድ ኤጲስቆጶስ ሾመን እሱን ብፁዕ ብለን በመኳንንት እንግዲህ በመኳንንት ትእዛዝ የሚሾም ሰው ይወገዝ ይላል፣ ሿሚው ይወገዝ ይላል ቀኖናችን። የመኳንንት ድጋፍ የጠየቀ ሰውም ይወገዛል፣ ድጋፉን አይቶ የሾመ ሰውም ይወገዛል። አሁን አጣብቂኙ እዚህ ጋር ይጀምራል ማለት ነው። ስለዚህ ያለ ሕግ የመጣ ሰው ብፁዕ ተብሎ የቅዱስ የተባለው ልዩ የተለየ ንጹሐን በቸርነቱ የሰው ድካም እንዳለ ሆኖ ግን ጉባኤው ንጹሕ ቅዱስ ስለሆነ የዛ አባል ብፁዕ እያሉ የጠሩት እነዚህ መወገድ ያለባቸውን ሰዎች ሁሉ ስለሆነ ጉባኤው ምን ሊሰራ ይችላል ስንል በትእዛዝ የተሾሙ ሰዎች ስላሉበት ትእዛዝ መቀበልን እምቢ ማለት አይችልም። ይሄ አጣብቂኝ ነው። ይሄ አጣብቂኝ ነው። ለመምህር በጣም ይቺ ፖይንት በጣም ትልቅ ናት። ምክንያቱም ሰው ላዘዘው ያጎበድዳል፣ ሰው ላዘዘው ትእዛዙን ይፈጽማል። በተለይ አሁን በአንተ ያልካት ነገር በትእዛዝ የተሾሙ አሉ። ይሄን እነዚህ ይሾሙልን ተብለው የቀረቡ አሉ። እነዚህ ሰዎች ሁል ጊዜ አስፈጻሚ ናቸው፣ አስፈጻሚ አካል ናቸው። የጎደለውን ሞይ ናቸው፣ ወይም ደግሞ ሚስጥር አውጥተው የሚሰጡ ናቸው። ከሌ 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 የተባለ አካል ወይም ጳጳስ ወይም ከሌ የተባለ ግለሰብ እንዲህ ተናግሯል ብለው የሚያሳጡ ናቸው። ከዚህም አንጻር ይመስለኛል ዛሬ የተፈጸመው ነገር ስናይና ስንመለከት የእነሱ አንድነትና ህብረት ማጣት እንጂ ሁኔታው ቀድሞ ነው። ለራሳቸው ደጋግማ አንተም ስትናገረው እንደነበረ ቀኖና ጥሰን የመንግስትን ፍላጎት ፈጽመናል ብለው በአደባባይ ላይ የተናገሩበት መንገድ እና ይቺ በእውነት ትኩረት የሚሰጣት ነገር ናት። ለአሁኑ ለማመስገንም ጭምር ነው። አይ አጣብቂኙ ራሳችን ነው ያመጣ ነው። ክርስቲያን አጣብቂኝ የለበትም የምንለው እንደ ቅዱስ ጊዮርጊስ አጣብቂኝ ውስጥ የሚገባ ሰው አልነበረም። ከሀገሩ ወጥቶ ዱድያኖስ ጋር ሄዶ ሹመት ሊቀበል የአባቱን ርስት ሊያስተዳድር ሄዶ ከሃዲ ሲያገኝ፣ በዚህ በኩል እኮ ድራጎን አለ፣ በዚህ ጋር ቆንጆ ሴት አለች፣ በዚህ ጋር የንግስና ኦፈር አለ፣ በዚህ ጋር በሰይፍ የሚቆርጥ ሰው አለ። ይሄ ሁሉ ለሱ አጣብቂኝ አልነበረም። ለምን? በእምነት ላይ ስለቆመ ክርስቶስ ላይ ስለተደገፈ ማለት ነው። ዱድያኖስ እና ሰባ ነገስታትም ቢኖሩ ድራጎኑም ቢኖር ሰይፍም ቢኖር ስልጣንም ቢኖር ገንዘብም ቢኖር ቆንጆ የንጉስ ልጅም ብትቀርብ አጣብቂኝ የለም። ለምን? ክርስቲያን ስትሆን ነው አጣብቂኝ የሌለው። አሁን አጣብቂኝ ውስነ መኳንንት የላኩት ሰው አለ። ብፁዕ ሳይሆን ብፁዕ ተብሏል። ቅዱስ ሳይሆን ቅዱስ ሲኖዶስ አባል ሆኗል። አየ፣ ስለዚህ አጣብቂኝ ብለህ ያዝልኝ። ሁለተኛ የቅዱስ ሲኖዶስ አጣብቂኝ የሚመነጨው በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደተነገረው
መንፈስ ቅዱስ የሾማችሁ ምትሏን ብቻ ብንሆን መንፈስ ቅዱስ እናንተ ጳጳሳት አድርጎ የሾማችሁ መንፈስ ቅዱስ ነው የሚለው። የጎሳ ፓርቲ አይልም፣ ጠቅላይ ሚኒስትር አይልም፣ አየህ፣ ዘመድ አይልም፣ ቲፎዞ አይልም፣ ወይን እንደ ሲሞን ገንዘብ ከፍለህ ሽታ አይደለም። መንፈስ ቅዱስ ራሱ እግዚአብሔር መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ የዋጃቸውን ልጆች ትጠብቁ ዘንድ በደሙ የገዛቸው ልጆች አሉ። እነዛ ልጆች የሚጠበቁት መንፈስ ቅዱስ ራሱ በሾማቸው ልጆች ናቸው። እግዚአብሔር ወልድ በደሙ ገዛቸው። እግዚአብሔር መንፈስ ቅዱስ እረኛ ሾመላቸው። እግዚአብሔር አብ ልጆቹ አድርጎ የአንድያ ልጁ ወንድሞች አድርጎ በቅፉ ያዛቸው። ከቅፉ እንዳይወጡ ይህን ዓለም ድል እንዲነሱ እረኛውን ግን ራሱ ሾመላቸው መንፈስ ቅዱስ። አሁን ቀጥሎ ምን ይላቸዋል? እንግዲህ ለራሳችሁና ለመንጋው ተጠንቀቁ ነው የሚለው። ለራሳችሁ ሲል ልክ ቅዱስ ጴጥሮስ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9:27 ላይ ምን ይላል? እኔ ለሌሎች ሰብኬ ራሴ የተጣልኩ እንዳልሆን እጋደላለሁ፣ እጠነቀቃለሁ። ለራሱ ንጽህና ቅድስናና ከክርስቶስ ጋር ተጣብቆ የመኖር በመንፈስ ቅዱስ ስለተሾመ ያን አደራ እንዳያጓድል ኃይል ያገኝ ዘንድ እንዳውም ምዕመናንን ጸልዩልኝ እያለ ራሱን ይጋደላል። አሁን ኃይለ መንፈስ ቅዱስ አለው፣ ልጆቹን ይጠብቃል፣ የሚጠበቁት ይጸልዩለታል፣ እሱ ይጋደልላቸዋል። እንዲህ ነው ተያይዘው የሚድኑት የሚጓዙት። የኛዎቹ ደግሞ ከሃዲ ጋር ሄዱና ከቀኖና ተጨማሪ ሰነድ አምጥተው በመኳንንት የተደገፈውን ዓለም ርኩሰቱን ያወቀውን ሰው እያስገደለ መንበር የሚገለብጠውን ጫካ ውስጥ የሚሸዋሸመውን ብፁ ብለው ሸዋሚ ኮሚቴ ሊቀመንበር አድርገው ያመጡታል። ጉድ እኮ ነው። አይሄድም እኮ ከመጽሐፍ ጋር አይሄድ፣ ከቀኖና ጋር አይሄድ። ስለዚህ ይሄ አጣብቂኝ ነው። ይሄ አጣብቂኝ እኛ የጋበዝ ነው እንጂ ዓለም ያመጣብን አይደለም። ዓለም ሊያጣብቀን አይችልም። እኛን በሰማዕትነት እንጨርሰዋለን። የክርስትና ጠባዩ አጣብቂኝ የለውም። የሚያጣብቅ ነገር የለም። ምንም ነፃ ነህ በክርስቶስ እና አጣብቂኝ የለብንም። ግን አሁን አጣብቂኙ አንዱ በጎሳ ነፃ አውጪ ውስጥ መንበረ ሰላማ፣ መንበረ ጴጥሮስ፣ መንበረ ወላይታ፣ መንበረ አገው፣ መንበረ ምናምን፣ መንበረ ሶማሌ ያልክ ብትመጣ ክርስቶስን ትተሃል። በስጋውያን እንኳን ለእግዚአብሔር ሰብአዊነት ያለው የሞራል ሕግ የሚያውቅ ባህል የሚያውቅ እንኳን የማይፈጽመውን የሚፈጽሙ ሀገር ውስጥ ሌላ ትናንሽ ሀገር ለመስራት ኦርቶዶክስ ያስተሳሰረቻቸውን ቤተሰብ ለመለያየት 50 ዓመት የሰሩ የኦነግና የህወሓት ጳጳሳት ጉባኤ ስለሰሩ ጉባኤ ሰርተዋል አይባልም። አንድ ቤት ተገናኙ ነው የሚባለው። ስለ ነፃነታቸውና ስለ አንቀጽ 39 ሊያወሩ ካልሆነ በስተቀር በዘር ከተሾምኩ በኋላ ቅዱስ ሲኖዶስ መስራት አትችልም ነው። አንቀጽ 39 ነው የምትመካከረው። እንዴት ብዙ ደም ሳይፈስ ልጆቻችን እንካፈል ነው ወይስ እኛም በክርስቶስ ወይን ግንድ ላይ? አይ አጣብቂኝ እንዴት እንደሚፈጠር ራሳችን ነው የምናመጣው። ማንም አያመጣብንም። አይችልም ማንም ማምጣት ከውጭ። በነፃ ውጪዎቹ ተወክለን ለምሳሌ አሁን ትግራይ መንበረ ሰላማ ራሳቸውን የሚሉ ሰዎች ህወሓት እንኳን ተገጥያለሁ ሳይል እነ ሰራቄ ነፍሳት ምን ይላሉ? ከኤርትራ ሲኖዶስ እንዋሃዳለን ምናምን ይለዋል ማለት ነው። ይገነጥላሉ። ገና በጭንቅላታቸው ሰው ይገነጥላሉ። የክርስቶስን ቅርንጫፍ ሊቆራረጡት ይፈልጋሉ። እነዚህን አሁን ኑና ታረቁ ቢሏቸው ይሰበሰቡና ቅዱስ ሲኖዶስ ይላሉ ራሳቸው ማለት ነው። ዋት ዚስ ና አንድ ክርስትና ነው ይሄ ነገር? በእውነት ትንሽ የሚያምን ሰው እንዲህ አይነት ስራ ይሰራል? ትንሽ እግዚአብሔርን የሚያምን ሰው በትክክል ክርስቶስን ለመምሰል ባይጋደል እንኳ በወሬ ደረጃ ክርስትናን የሰማ ሰው ከእግዚአብሔር መዋሃድ ነው የሚባለውን ትምህርት የሰማ ሰው ከእንትና ልንዋሃድ ነው ብሎ የቋንቋ ዘመዱን ፍለጋ ይሄዳል? የትግራይ ትግሪኝ የድሮ ህወሓት እንኳን ደብቆ ጓዳ ያስቀመጠውን ጳጳስ ነኝ ብሎ ሰው ያወጣል? አጣብቂኝ ነው ወዳጅ። አጣብቂኝ ታዲያ፣ ይሄ ጥሩ አጣብቂኝ የሚሆነው ምዕመን አውቀው ይሄን እምቢ ሲሉት ያ ሰውዬ ይጣበቃል። አሁን ግን ምዕመን አብሮ እያጨበጨበ አብሮ ይሞታል፣ አብሮ ይሞታል። የምዕመኑ ራሱ አንድ ችግር አለበት።
ምእመኑ ነፃ አውጪዎቹን እንደ አንድ ጣዖት ያመለከ ክርስቶስን የረሳ ነው እንጂ እነዚህን ጣዖታውያን የሐሰት መነኮሳት መስቀል እየተሳለመ ቅዱስ ሲኖዶስን የነፃ አውጪዎች ማህበር አደረገው። የመመኑ ጥፋት ነው። ይበቃል እስካሁን የታለለው። ለምንድነው የማይበቃው? ለምንድነው የማይገባው? ለምንድነው ዘረኛ መስቀል የሚሳለመው? ለምንድነው አባት ብሎ የሚጠራው ዘረኛን ሰው? መመኑ ራሱ ችግር አለበት ማለት ነው። አየ ሌላው ደግሞ አሁን አብይ እየፈጠረ ያለው አባቶች ከየአቅጣጫ ወደ ጉባኤ እንዳይመጡ በዲሞክራሲ መርህ በድምጽ ብልጫ እንደሚወስኑ አስቦ በቀኖና መወሰን እንደተው አውቆ ድምጻቸውን ለመቀነስ ከኤርፖርት ይመልሳቸው ጀመር። አየ በቀኖና ቢሆን ኖሮ ድምጽ አይደለም ጉዳዩ፣ ድምጽ አይደለም የሚወስነው፣ ህግና ቀኖና ነው የሚወስነው። አሁን ለአብይ ጌም አይመቹም። በቀኖና ቢሰሩ ኖሮ አሁን በድምጽ ሊሰሩ ነው። ተወካይና የብሔር ብሔረሰቦች ሲኖዶስ የሚል ሰውዬ ሁሉ አይደለ ብፁዕ ተብሎ የገባው? ይሄ ቃል ብቻ ያሽረው ነበረ። የብሔር ብሔረሰቦች ሲኖዶስ ይሄ ቃል ብቻ ከጵጵስና ያሽረዋል። እንዴት እንደሚያሽረው እንመልከት እስቲ። ቄሲስ ጊዜ ከሰጣኝ። ምንም ችግር የለም። መልካም። መጀመሪያ ሁለት የሲኖዶስ ትእዛዛትን የሐዋርያት ሲኖዶስ ትእዛዝ 56 እና አብጥሊስ 45ን አነባለሁ። ሰው እንደው እንዲፈርድ ማለት ነው። እንዲህ አይነት ምንኩስናና ጵጵስና ከየት እንደመጣ ኦርቶዶክሳዊ እንዳልሆነ በደንብ እንድናይበት። ምዕመኑ ዝም ብሎ አይኑን ጨፍኖ ጥቁር ልብስ የለበሰ ሁሉ እየተከተለ ነፍሱን እንደማያድን አውቆ እንዲጠነቀቅ ማለት ነው። በዚህ በሁለተኛ ሐዋርያ ሲኖዶስ ትእዛዝ 56 ላይ ስለ ሐዋርያ ትእዛዝ የሚሰጣቸው አለ። ኤጲስቆጶሳት ሆይ ይላል። ኤጲስቆጶሳት ሆይ ስለ ሲኖዶስ ይህን እናዛችኋለን። ስለተቀደሰ ጉባኤ ማለት ነው። ስለ ክርስቶስ ብለው ስለሚሰበሰቡ ሰዎች ነው። ስለ ቅዱስ ሲኖዶስ የሚለው መንፈስ ቅዱስ እረኞች አድርጎ እንደሾማቸው ስለሚያምኑት ጎሳ፣ ቋንቋ፣ ነፃ አውጪ፣ ቡድን፣ ፖለቲካ የማይወክሉትን ነው ቅዱስ ሲኖዶስ የሚለው። ቅዱስ የሚያደርጋቸው ለቅዱሱ አንድ አምላክ ለሾማቸው መንፈስ ቅዱስ ታዛዥ ስለሚሆኑ ምን ይላቸዋል? ኤጲስቆጶሳት ሆይ ስለ ቅዱስ ሲኖዶስ ይህን እናዛችኋለን፣ ብትጸኑባት ትድኑባት አላችሁ፣ ፍጹም ሰላም ታገኙባት አላችሁ። ካልታዘዛችሁና በውስጣ ያለውንም ካልተቀበላችሁ መሳለቂያ ትሆናላችሁ፣ ፍጹም ሐዘንም ይሆንባችኋል። በኋላም ስለ በደላችሁ የሚገባችሁ ፍርድ ያገኛችኋል። እግዚአብሔር ብቻና አንድ ልጁ ኢየሱስ ክርስቶስ ፍጥረታትን ሁሉ የፈጠረ መንፈስ ቅዱስ ለእያንዳንዳችሁ ሰላም ያድርግላችሁ። ኃጢአት ሳይኖርባችሁ ያለመተዳደፍ ሳትነዋወጡ ትኖሩ ዘንድ በደግነት ሁሉ ይርዳችሁ። ይመርቋችኋል። በሚወደው ልጁ በመድኃኒታችን በጌታችን በኢየሱስ ክርስቶስ ለዘላለማዊ የሕይወት ቦታ ዝግጁ ያድርጋችሁ። ያለው አለ ለአብ ለወልድና ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። ይህ ሲኖዶስ ሐዋርያት በቀሌሜንጦስ የላኩት ነው። ምስጋና ለእግዚአብሔር ይሁን ለዘላለሙ አሜን። ይሄ ጥንቃቄ ነው። ከዛ ቀጥሎ በአብጥሊስ ላይ የማነበው እንደዚህ ይላል። በእውነት ይህም ብል በልብ ደንብ እንስማ፣ ምን ያህል እንደራቅን፣ ምን ያህል ከቅዱስ ከሚለው ነገር እንደራቅን ነው የሚነግረን። ኤጲስቆጶስ ወይም ቄስ ወይም ዲያቆን፣ ዲያቆን ድረስ ሄደናል፣ ወይም ከህዝብ ይላል ክርስቲያን እንኳን ይሄ ህግ እንኳን ለአባቶች ለእረኞች ቀርቶ ለእኛ እንኳን ያስገድደናል። ይሄ አሁንም ማነበው እኔንም እርሶንም፣ እርሶ ካህን ኖት፣ ማንኛው ነው የተጠመቀ ሰው ያስገድዳል። እንኳን ኤጲስቆጶስ ግን የተጻፈው ይሄ ኤጲስቆጶስ ወይም ቄስ ወይም ዲያቆን ወይም ከህዝብ ከእነርሱ በታች የሆነ ወይም ከተናናሾቹ ካህናት አላገባም ብሎ እምቢ አለ
ራሱ የተሻለ መስሎት አላገባም ሚስት ሊድሩ ለሲሉ አላገባም ብሎ እንቢ አለ ወይም ራሱን ከሌሎች የሚሻል አድርጎ በመውሰድና ሌላውን በማራከስ ስጋ አልበላም ያለ ከከሌ ጋር ከሆነ ከሌ ካረደው ይያለ ማለት ነው በዘር እየቆጠረ ምግብ እኮ ነው አላገባም ነው ያለው አልበላም ነው ያለው አልበላም ወይንም አልጠጣም ብሎ እንቢ ካለ እንደዚህ የሚያደርግ ይሻር ንጹህ ነውና ይበሉ ዘንድ የሚገባው በዚህ ምክንያት በስንፍናው ርኩስ ያደረገ ስለሆነ ይሻር ይላል አሁን ስለምግብ ነው ያነበብኩት ወደኛ ቤት እንመለስና ሰሞኑን አንድ በቆሎ ብቻ እየበላ በጾም በጣም የከሳ ጳጳስ ነኝ አለ ሰውዬ ሰባተኛው ፓትሪያርክ ኦሮሞ ይሆናል አለ በምግብ የምትሻር ከሆነ አባትህን በዘር ከመደብክ እና በዘር ለመሾም አንደበት አውጥተህ ታቦት ፊት ከተናገርክ እንዴት ብፁዕ ትባላለህ እንዴት ከዚህ የሐዋርያት ትእዛዝ ታመልጣለህ ስጋና መጠጥ የሚያሽር ከሆነ ምክንያቱም ስጋና መጠጥ ሌላ ሰው ንቀህ ይሻላል ስላልክ ነው ያም ሰው እግዚአብሔር ልጅ ነውና ተጠብቀው እረኛ ተሆነን ዘንድ አንተ መንፈስ ቅዱስ የሾመበትን ህዝብ ከፋፍለ አንዱን ከፋ አንዱን ዝቅ አድርገ ምግብ አብረው አልበላ ወይ ከነሱ ጋር ልጋባም ካልክ ቄስም ዲያቆንም ሆነ ይሻር አለ እሱን ትተን ከፍ ስንል ጳጳስ ሆነ ይሄኛው ፓትሪያርክ የኛ ዘር አይደለም ልክ ማለት ሲጀምር ምንኛ መሻር አይደለም ምንኛ ከክርስትና የሚለይ ኃጢአት ነው ርኩሰት ነው ቀኖና ጥሰት ነው ከክርስትና መወገድ ነው አሁኑ ሲኖዶስ ይሄን ብፁዕ ተብሎ ያለበት ሲኖዶስ ነው አይ ቄስ አጣብቂኙ እዚህ ላይ ነው ያለው